ودي مكان ولدنا ورغادام تكتاتيوج ازاري مراقبراج وحاسا كتما بجنجي هونو يكردوش يوانس ولدنا ورغوار بيتا كريستيان لما سرار التاريك لنا درسات ودنان انانتا من دهول جيزيو تكو ماتشن انكالي بسامتاتشو كابوتاو درسات براكاتن تكبلو زند انهو تاريكون بلنال ولم تولد يراسيوني تاريك عشارال له يهم باية زمنو بثانسو كتابير مكرسوني سارو زند بفكر اللاتو زوج የጊዜ ተገኘነው ለቅድስት ሀገር ኢትዮጵያ ዓለምን ከመስተንቁት ኪነን ስኩስ መካከል ለታድርጎ ሰራ በተባለለት ያንድ አለት ፍልፍል ከሆነው የቅዱስ ላሊበላ ቤተክርስቲያናት አንስቶ ድንቅ ፍልስፍና የጥበብ ጥግስ ከሆኑት አብርሃምና አጽባሃ ከተገኙ ጽሁፍ የቤተክርስቲያን ኪነህንጻ አቀማመጣቸው እጹብ ከመያሰኛቸው የገርል አልታሌ ገዳማትና ቤተክርስቲያናት እስከ ደብረ ዳሞ በጭቃና በሳቆጆ ከተገደሙ መስወበ ወርቅ ገዳማት ዛሬ ለስ ከተስፋፉት የካቴድራል ቅርጽ አብያተ ክርስቲያናት ሌሎችም ብዙ ሁሉም ትናንት ዛሬ ነጋላቸው ዛሬ ላይ በመቶና በሺ እድሜቸው የሚቆጠርላቸው አብያተ ክርስቲያናት የዛሬው ሺ ዓመት ገና በዜሮና በአንድ ዓመት የነበሩ ናቸው በማላዋሳ ከተማ ከሐዋሳ ዩኒቨርሲቲ ዋና ግቢ በስተጀርባ በተለምዶ ዲያስፖራ ሰፈር የሚገኘው የሳሪ ተምራስ ቤተ ክርስቲያን ውስጥ የቅዱስ ዮሐንስ ወልደና ጎርጓል ታቦተ ሕግ የሚገባው የካቲት 1 ቀን 2007 ዓ.ም ምረስ ሲሆን በ2007 ዓ.ም የካቲት 1 ቀን ነው ቤተ ክርስቲያኑ ታቦቱ የገባው እዚያ ሳሪ ተምራስ ቅድስት ማርያም ሳሪ ተምራስ ማርያምና ቅዱስ ዮሐንስ ወልደና ጎርጓል ነው ቀላቱ ያለው ማለት ነው 2007 የተመሰረተ ዲያስፖራ በሚባል ሰፈሩ ዲያስፖራ ይባላል አጠቃላይ ይህም የደብረ አስተዳደርና ሌሎች የቤተ ክርስቲያኑ አካላት የነበሩት በረከታቸው ይደርብንና ለብፁዕ አቡነ ገብርኤል ዶክተር ካቀረቡት ጥያቄ ነበር ጥያቄያቸው የመቤታችንን ታቦት ብቻውን ይሁን ዘንድ አይገባምና ተጨማሪ ታቦት እንዲገባ በዋሳ ከተማ የቅዱስ ያሬድ ቤተ ክርስቲያን ስለሌለ ፈቃዳቸው ከሆነ የቅዱስ ያሬድ ታቦት ያስገቡ ዘንድ ጠየቁ ብፁዕ አቡነ ገብርኤል ዶክተር አንድ ቀን እንደሰጧቸውና በማግስቱ እንዲመለሱ ነግረው አሰናበቷቸው በማግስቱም ከመቤታችን ከቅድስት ድንግል ማርያም ጋር በዚህ ቤተ ክርስቲያን ሊኖር የሚገባ ነዋ ወልድኪ እነሆ ልጅሽ ተብሎ የተሰጣትን የቅዱስ ዮሐንስ ወልደና ጎርጓል ነው ብለው ነገሯቸው እነርሱም የመንፈስ ቅዱስን ፍቃድ አድንቀው ታቦተ ሕጉን ወደ መንበሩ አስገቡ ብፁዕ አባታችን አቡነ ገብርኤል ያው መቼም ታውቋቸዋላችሁ ብዬ እገምታለሁ ዶክተር እሳቸውን ስናስፈቅድ እንደው ታቦት መቤታችን ብቻዋን ስለሆነች አብሯት የሚሆን ቤተክርስቲያን ታቦት እንፈልጋለን ብለን ስንላቸው እኛ ያሰብነው ቅዱስ ያሬድን ነበር በዚህ በደቡብ ስለሌለ እንደው ቅዱስ ያሬድ ይፈቀድልን ብለን ሐሳቡን ለሳቸው ሰጠን እስኪልም ከረበት ለጻድራቹ ለመለሱ አሉ ሳቸው በማግስቱ ስነድ አይ እሷ ጋርም ቢሆነውማ ድንጓ ነው ነዋ ወልድክ የነሆ ልጅ ተብሎ የተሰጣት ነውና ከእሷ ጋር የሚቀመጠው የሚኖረው ቅዱስ ዮሐንስ ወልደና ጎርጓል ነው ሲል በጣም ይገርማል የመንፈስ ቅዱስ ነገር አለበት ብለን ያው እኛም ተቀብለን መጣን ሀዚያ በኋላ በዚህ ምክንያት ነው በ2011 መጨረሻ ነሐሴ ላይ አዲስ የቤተክርስቲያን ህንፃ ግንባታ ተጀምሮ አሁን በመጠናቀቅ ላይ ይገኛል ደብሩ ምንም እንኳን ከተመሰረተ አጭር ጊዜ ያስቆጠረ ቢሆንም በፈውስና በሐዋርያው ጸጋ እጅግ ብዙ ምዕመናን የሚገኙበት ነው በዚህ ምንም አይነት አገልግሎት ያለ መስተጓጎል ይካናወናል ዩኒቨርሲቲም ቅርብ ከመሆኑ አኳያ ከተለያየ ቦታ ለሚመጡ የዩኒቨርሲቲ ተማሪዎችና መምህራን መሰባሰቢያ መጸለያና ማስቀደሻ ነው
እንዲሁም ከተለያየ ከተማ ክፍሎች የመጡ እንግዶች በዚህ አካባቢ ስለሚያርፉ በብዙዎች ዘንድ ተደራሽ ሆነ ነው። ፍቅሩ ያደረባቸው ያጥቢያ ምእመናን አቅማቸው በፈቀደ ቤተክርስቲያኗን ያገለግላሉ። በደብረ መቤታችን የቅድስት ድንግል ማርያም በዓላት መስከረም 21 ህዳር 21 ጥር 21 እና ሰኔ 21 ሲከበሩ የቅዱስ ዮሐንስ ወልደ ነጎድጓድ በዓለ ንግሱ ጥር 4 ግንቦት 16 ደግሞ መታሰቢያው በድምቀት ይከበራል። አዲሱ ህንጻ ቤተክርስቲያን ሚያዝያ በታላቅ ድምቀት ይመረቃል ተብሎ ይጠበቃል። እሺ እንግዲህ ቅዱስ ዮሐንስ ሐዋርያ ወልደ ነጎድጓድ ከአራቱ ወንጌላውያን አንዱ ቅዱስ የሆነው ቅዱስ ወንጌሉን የጻፈው ሶስት መልእክታትን የጻፈ ራ ዮሐንስን የጻፈ ነውና የጌታችን የመድኃኒታችን ኢየሱስ ክርስቶስ ወዳጅ የተባለ በንጽህና በቅድስና የታወቀ ክንቅ እስካሁን ድረስ በኢትዮጵያ ላይ ክብሩ ያልታወቀ አብሶ በዚህ በእኛ በደቡብ አዋሳ ምንም የለም። ቅዱስ ዮሐንስ እና እሱ ብቻ ነው ያለው። ምእመናን ከአዲስ አበባም ሆነ ከተለያዩ ይህን የሚሰሙ ድምፁን የሚሰሙ ሁሉ መጥተው ቅዱስ ዮሐንስ ወልደ ነጎድጓድን ቢያከብሩ ጥር አራት ቀን የዛሬ ሳምንት ሐሙስ ማለት ነው፣ የሚመጣው ሳምንት ሐሙስ ማለት ነው፣ እንዲያከብሩ ጥሪያችን እናሳስባለን። ውድ የመካነ ወልደ ነጎድጓድ ተከታታዮች በመግቢያዬ ላይ በዘረዘርኳቸው ቤተ ክርስቲያናት ልክ ዛሬ ላይ በሐዋሳ እንደተሰራው የቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን ቀን ቆጥረን ቅርስ የሆኑ ናቸው። ትናንት የተሰሩ ስራዎች የትናንት ብርታት ብቻ ማሳያ ሳይሆኑ የዛሬ ድክመቶቻችን የምናይባቸው ናቸው። ልክ እነርሱ ዛሬ ላይ ትናንትና እንደሆኑ እኛም ነገ ላይ ትናንት እንሆናለን። ትውልድ የማይረሳው ታሪክን ለመስራት በዓለማዊ በዘለለ በመንፈሳዊ ብርታት ልቀን ብርቱ ትናንቶች የመሆን የድርሻችን እንወጣ። የዛሬ መካነ ወልደ ነጎድጓድ መርሐ ግብር ይህን ይመስል ነበር። በቀጣይ በሌላ እስከምንገናኝ ሰላም፣ እግዚአብሔር ከሁላችን አይለየን። የጠራ ራስ ይብለለን።